የብልጽግና ፓርቲ አብዛኛውን የፓርላማ መቀመጫ ባሸነፈበት ስድስተኛው ምርጫ በተሰየመው የህዝብ ተወካዮች ምክር ቤት ፊት ዛሬ የቀረቡት ዶክተር አብይ አህመድ ለመጪው አምስት ዓመት የስልጣን ዘመን ጠቅላይ ሚኒስትር ሆነው ቃለ መሃላ ፈጽመዋል የጠቅላይ ሚኒስትሩ በዓለ ሲመት በይፋ በተካሄደበት የመስቀል አደባባይ ስነስርዓት ላይ የአገሮች መሪዎችና እንግዶች ተገኝተዋል ይህንን አጋጣሚ እንደ ሀገር በጥንቃቄ ጥቅም ላይ እናውለው ያሉት ጠቅላይ ሚኒስትር አብይ ሂደቱ በኢትዮጵያ የመንግስትነት አስተዳደር ዘመን ለመጀመሪያ ጊዜ ግልጽና ተአማኒ ምርጫ የተካሄደበት እንደሆነ ተናግረዋል ህዝባዊ ቅቡልነት ያገኘ መንግስት የተመሰረተበት ነው ብለዋል ጠቅላይ ሚኒስትሩ አክለው በበዓለ ሲመቱ ላይ የተናገሩ አንዳንድ የአፍሪካ ሀገሮች መሪዎች ጠቅላይ ሚኒስትሩ በምርጫ ያረጋገጡት ቅቡልነት በሀገራቸው ሰላም ለማምጣት እንደሚያግዛቸው ተስፋቸውን ገልጸዋል ያለፈው ምርጫ ዶክተር አብይ አህመድ በአሮጌው ፓርላማ ዘመን ወደ መራሄ መንግስቱ ስልጣን ከዘለቁ ወዲህ ለመጀመሪያ ጊዜ የተሳተፉበት ነው ሪፖርተሮቻችን የዕለቱን የተለያዩ ክንውኖች ተከታትለዋል ከዜና በኋላ በመጽሔት ክፍለ ጊዜ እናሰማችኋለን የምርመራ ጋዜጠኞችን ያካተተ አንድ ዓለም አቀፍ ጥምረት በዓለም ዙሪያ ያሉ መሪዎች በውጭ ሀገሮች በድብቅ ያከማቹትን ሀብት መጠን የሚገልጽ ሰነድ ይፋ አደረገ የኬንያው እሁሩ ሁሩ ኬንያታና የዮርዳኖስ ንጉሥ አብዱላ ቢን አልሐሰን በቢሊዮኖች የተቆጠሩ ዶላሮች በውጭ ባንኮች ማስቀመጣቸው ይፋ ከተደረጉ መሪዎች መካከል ይገኙበታል በዚህ ዙሪያ የአሜሪካ ድምፅ ያጠናገረውን ዘገባ ስመኝሽ የቆየ ታቀርበዋለች መቀመጫውን በዩናይትድ ስቴትስ ዋሽንግተን ዲሲ ያደረገው የምርመራ ጋዜጠኞች ጥምረት ፓንዶራ ፔፐርስ በመባል በሚታወቀው ሰነዱ በውጭ ሀገራት በሚገኙ የሚስጠር ተቀማጭ ሂሳቦች ውስጥ በቢሊዮኖች የሚቆጠር ዶላር መደበቃቸውን ይፋ ካደረገው መሪዎች መካከል አንዱ የኬንያው ፕሬዝዳንት ኡሁሩ ኬንያታና ቤተሰቦቻቸው ናቸው ጥምረቱ ያገኛቸው ማስረጃዎች እንደሚያመላክቱት ኬንያታ ና ቤተሰቦቻቸው ግማሽ ቢሊዮን ዶላር የሚሆን ገንዘብ በሰባት ፋውንዴሽኖች ና ከታክስ ነጻ በሆኑ እንደ ፓናማ ና የብሪትሽ ቨርጅን ደሴቶች ተብለው በሚጠሩት ሀገራት ውስጥ አስቀምጠዋል ከ14 የተለያዩ ምንጮች የተገኙ ወደ 12 ሚሊዮን የሚጠጉ ሰነዶችን የመረመረው ና በዓለም ዙሪያ የሚገኙ 650 ጋዜጠኞች የተሳተፉበት ጥምረት የዮርዳኖስ ገዢዎችን በተመሳሳይ ከ106 ሚሊዮን ዶላር በላይ ገንዘብ በማውጣት በማሊቡ ካሊፎርኒያ ዋሽንግተን ና ሌሎች አካባቢዎች ምቹ መኖሪያ ቤቶችን መገንባታቸውን ይፋ አድርጓል የሪፖርቱን ይፋ መሆን ተከትሎ የንጉስ አብደላህ ቢሮ ዛሬ በሰጠው ምላሽ እንዳስታወቀው ንጉሱ በዩናይትድ ስቴትስም ሆነ በዩናይትድ ኪንግደም ንብረት ያላቸው መሆኑ ያልተለመደም ያልተገባም አይደለም ብሏል የንብረቶቹ ለህዝብ ይፋ ለመሆን ከደህንነትና የግል ሚስጥርን ከመጠበቅ አንጻር መሆኑን የገለጸው ምላሽ ንጉሱ ንብረቶቹን ለማስተዳደር የሚያወጡት ወጪ የግል እንጂ የመንግስት ገንዘብ አለመሆኑንም ቢሮ ጨምሮ ገልጿል የቦኮ ሀራም ታጣቂዎች በሰሜን ማዕከላዊ ናይጄሪያ ለነዋሪዎች ገንዘብ እየሰጡና በተዋጊነት እየመለመሉ በርካታ ስፍራዎችን እየተቆጣጠሩ መሆኑን የአካባቢ ባለስልጣናትና የክፍለ ሀገሩ የማስታወቂያ ኮሚሽን መናገሩን ሮይተርስ ዘገበ የጦር ሰራዊቱ በጸረ ሽምቅ ተዋጊ እንቅስቃሴው ስኬት እያስመዘገበ መሆኑን ሲናገር ከርሟል ይሁን እንጂ በብዛት በሰሜን ምስራቅ ናይጄሪያ የሚንቀሳቀሰው ቦኮሃራም ከዋና ከተማዋ ጋር በሚዋሰኑ አካባቢዎች መስፋፋቱ አሳሳቢ ነው ተብሏል አድማጮች የዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው በትናንት በስቲያ ቅዳሜ በሜዲትራኒያን ባህር አደጋ ላይ የነበሩ ቢያንስ 65 የሚሆኑ ስደተኞችን የኢጣሊያ እቃጫኝ መርከብ ደርሶ ሕይወታቸውን ማትረፉ ተዘገበ አሶ ቬንቲኖቬ የተባለው መርከብ መርከበኞች ሲናገሩ የሚበዙት በተዳከመ የእንጨት ጀልባ ተሳፍረው የነበሩት ሴቶችና ልጆች መሆናቸውን ገልጸው በመልካም የጤና ሁኔታ ላይ እንዳሉ ተናግረዋል መጠን በላይ የተጨናነቀው ጀልባ ሞተሩ ተበላሽቶ ባህሩ ላይ ሲዋልል ሲበርድ የተባለው የበጎ አድራጎት ድርጅት ሜዲትራኒያን ባህር መሀል ላይ አደጋ ላይ ያሉ ፍልሰተኞችን እንዲቃኝ የሚያሰማራው አውሮፕላን እንዳየው ነው የተገለጸው ፍልሰተኞቹ አንዳቸውም ውሃ ላይ መንሳፈፊያ ሰደሪያ ያለበሱ እንደነበሩ ነው መርከበኞቹ የገለጹት በዚህ እንዳለ ባለፈው ቅዳሜ ሌሊት የስፔን ሲቪላዊ የባህር ጥበቃ አገልግሎት 48 ፍልሰተኞችን አውጥቶ ሞትሪል ወደምትባል የስፔን ደሴት በማድረስ ህይወታቸውን ማትረፉ ተዘግቧል እዚህ የአውሮፓ 221 ዓመ ብቻ ቢያንስ 44000 ስደተኞች አውሮፓ ገብተን የተሻለ ኑሮ እናገኛለን በሚል ጉጉት ህይወታቸውን በህገ ወጥ አዘዋዋሪዎች እጅ ለአደጋ በማጋለጥ ከሊቢያ ና ከቱኒዥያ ሜዲትራኒያን ባህርን እንዳቋረጡ ተዘግቧል። ዓለም ዙሪያ ወደ ተጠናቀሩ የኮቪድ-19 ዜናዎች ስንሻገር ኒውዚላንድ ኮቪድ-19ን ማስወገድ የሚለውን ስትራተጂዋን በዴልታው ቫይረስ የተነሳ እንደምትቀይረው አስታወቀች የኒው ዚላንድ ጠቅላይ ሚኒስትር ጃሲንዳ አርደን ከጊዜ በኋላ ይህንን ያካሄድ ለውጥ ማድረግ እንደነበረብን እናውቅ ነበር ብለዋል የዴልታው ቫይረስ ስርጭት ስልታችንን አፋጥነን መንገዱን እንድንቀይር አድርጎናል ያሉት አርደርን አሁን ለመርሃ ግብራችን ክትባቱን በማዳረስ ድጋፍ እንሰጣለን ሲሉ አስረድተዋል ኒውዚላንድ ባለፈው አመት አንድም የኮሮና ቫይረስ ተጋላጭ እንዳይገኝ በማድረግ ክንዋኔ ማስክ መዝገቧ ሲታወስ አሁን ግን በፍጥነት በሚተላለፈው ዴልታው የቫይረሱ ዝርያ የተነሳ ያንን ክንዋኔ ለመድገም አልቻለችም ዛሬ 29 አዲስ ተያዦች መመዝገባቸውን የሀገሪቱ ባለስልጣናት አስታውቀዋል የዩናይትድ ስቴትሱ የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ መረጃ ማዕከል ዛሬ ባወጣው አሃዝ እንዳሳየው በአለም ዙሪያ የተረጋገጠው የቫይረሱ ተጋላጭ ቁጥር 235 ሚሊዮን ገብቷል ህይወታቸውን ያጡት ሰዎች ደግሞ ወደ 5 ሚሊዮን ተቃርበዋል በዩናይትድ ስቴትስ የኒውዮርክ ከተማ የትምህርት ቢሮ ሰራተኞቹ በሙሉ የኮቪድ-19 ክትባት መከተብ እንዳለባቸው ያስተላለፈው ትእዛዝ ከዛሬ ሰኞ ጀምሮ ስራ ላይ ውሏል ትእዛዙን አክብረው ባልተከተቡ ሰራተኞች ምትክ ምን ያህል ጊዜያዊ መምህራንና ሌሎችንም ሰራተኞች መቅጠር እንደሚያስፈልጋቸው ባለስልጣናቱ የተጠባበቁ ናቸው በተሰጠው የጊዜ ገደብ መከተባቸውን የሚያሳይ ማስረጃ የማያቀርቡ ሰራተኞች ካለደሞስ ክፍያ ረፍት እንዲወስዱ ይደረጋል ተብሏል የኒውዮርክ ከተማ ከንቲባ ቢል ደብላዚዮ በቴሌቪዥን ባደረጉት ቃለ ሌሎቻችሁም የከተሞች ከንቲባዎች የቅዝቃዜው ወቅት ከመምጣቱና ከባድ ሁኔታ ከመፈጠሩ በፊት አስቀድማችሁ የክትባት ግዴታውን ተግባራዊ አድርጉ ሲሉ ተማጽኖ አሰምተዋል አፍጋኒስታን ውስጥ ስልጣን ላይ ያለው ታሊባን የጸጥታ ኃይሎቹ ዋና ከተማዋ ካቡል ያሉ የኮራዛን ክፍለ ግዛት እስላማዊ መንግስት ቡድን ህዋስ መደምሰሳቸውን ገለጸ የህዋሱ አባላት በሙሉ ተገድለዋል ሲል ታሊባን ዛሬ አስታውቋል ሌሊት ላይ ጥቃቱ የተካሄደው ትናንት ቀን ላይ ካቡል በሚገኘው ትልቁ መስጊድ የቦምብ ፍንዳታ ከደረሰ ከጥቂት ሰዓታት በኋላ መሆኑን የተገለጸው በካቡሉ መስጊድ ላይ ትናንት ስለደረሰው የቦምብ ጥቃት ሀላፊነት የወሰደ ወገን የለም ታሊባንም ሌሊት ላይ ኬ ተብሎ በሚጠራው ቡድን ላይ የወሰደው እርምጃ ለትናንቱ ጥቃት ምላሽ ይሁን አይሁን የተናገረው ነገር የለም የካቡል ነዋሪዎች ሌሊቱን ከባድ ፍንዳታ ና ተኩስ መስማታቸውን ገልጸዋል አይሲስ ኮራዛን ታሊባን በተናገረው ላይ እስካሁን ምላሽ አልሰጠበትም ለሰአቱ ያለን ዜና በዚሁ ተጠናቀቀ